ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ አብራችሁን ቆዩ። ያሪ ክልል የንግዱ ማህበረሰብ ለሀገር መከላከያ ሰራዊት የአይነት ድጋፍ አደረገ። ካሪ ክልል የንግዱ ማህበረሰብ በተሰበሰበ 600 ሺህ ብር ወጪ የተገዛ የአይነት ድጋፍ ነው። አማራ ክልል ሰሜን ወሎ ዞን ሐራ ግንባር በመገኘት የንግዱ ማህበረሰብ ያስረከበው። ድጋፉን ያስረከቡት የሉካን ቡድንም ጀግናው የሀገር መከላከያ ሰራዊት ለህይወቱ ሳይሳሳም ለሀገር ሉዓላዊነት የከፈለው መስዋዕትነትና ያስመዘገበውን ድል በአካል ተገኝተው በመመልከታቸው መደሰታቸውን ገልጸዋል። የተደረገው የአይነት ድጋፍም 15 ያርር ሰንጋ መሆኑም ተገልጿል። የውጭ ሀገራትን የተሳሳተ ዘገባ ለመቀልበስ ከሀገራችን ሚዲያዎች የሚጠበቀው ሚና ከፍተኛ መሆኑ ተገለጸ። ሚዲያ ሀገርን ለማረጋጋት ያለው ፋይዳ ከፍተኛ በመሆኑ አትኩሮት ሊሰጠው እንደሚገባ የሚዲያ ባለሙያዎች ገልጸዋል። ዘገባው የዓለም ገመቹ ነው። ሌኒሽ መልስ ታቀርበዋለች። በሀገራችን ላይ የተሳሳተ መረጃ ሲሰነዝሩ የነበሩ የምዕራባውያኑ ሀገራትና ሚዲያዎቻቸው አላማቸው ግቡን ባይመታም የእነርሱን የተሳሳተ ዘገባን ለመቀልበስ ከሀገራችን ሚዲያዎች የሚጠበቀው ሚና የጎላ መሆኑን በሐረማያ ዩኒቨርሲቲ የጋዜጠኝነትና የብዝሃን ተግባቦት መምህር የሆኑት አቶ ደናሰው ሽመልስ ጠቁመዋል። የኢትዮጵያ ሚዲያ ባለሙያዎችና ሚዲያዎች የተሳሳቱ ዘገባዎችን በሀገሪቱ ላይ ሊያደርሱ የሚችሉትን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳቶችን በመገንዘብ የሀገርን በጎ ገጽታ የሚያስተዋውቁ ዘገባዎች ላይ በማተኮር ሙያዊ ግዴታቸውን ሊወጡ ይገባል ብለዋል። የሀገር ውስጥ ሚዲያዎች ፈጣንና የትክክለኛ መረጃ ምንጭ በመሆን የውጭ ሀገራቱን የተሳሳተ ዘገባን መቀልበስ እንደሚገባቸውም ነው የጋዜጠኝነት መምህሩ አቶ ደህናሶሽ መልስ የገለጹት። በተቃራኒ መዘገብ መቻል አለብን ማለት ነው። ለምሳሌ እነዚያ የተሳሳተ ዘገባ ያቀርቡ ከሆነ እነዚህኞቹ ደግሞ ትክክለኛውን መሬት ላይ ያለውን ቀድመው ለህዝብ ማሳወቅ ያስፈልጋል። ስለዚህ በዚያ መሰረት የምንሄድ ከሆነ ችግሩ መቀረፍ ይቻላል ማለት ነው። ምክንያቱም ኔጌቲቭ ዋን ሲደመር ፖዚቲቭ ዋን ዜሮ ነው የሚሆነው። ትክክለኛ መረጃ ለህዝቡ ጆሮ በማድረስ የተሳሳተ መረጃ ሊያስከትል የሚችለውን ቀውስ መቀነስ እንደሚቻልም ነው መምህሩ የገለጹት። በመሆኑም እነሱ የተሳሳተ ዘገባ ሲያቀርቡ ከዚህ ትክክለኛውን ዘገባ ለህዝቡ በማስገንዘብ ያኛው የሚያመጣውን ተጽዕኖ መቀነስ ይቻላል ማለት ነው። በዚሁ በሐረማያ ዩኒቨርሲቲ የጋዜጠኝነትና የብዝሃን ተግባቦት መምህር የሆኑትና በጉዳዩ ላይ ከኤጀንሲያችን ጋር ቆይታ ያደረጉት መምህር ፈይሳ መረባ ሚዲያ አራተኛ የመንግስት አካል እንደመሆኑ መጠን ከቀውሱ ማግስት ህዝቡን ሊያረጋጉና ሊያቀራርቡ የሚችሉ ዘገባዎች ላይ ሊያተኩር ይገባል ብለዋል። ሀለይሮ አማካና ይላልችሴ ሚዲያን አከምቲን ገባሱ ቀባ ከንጀዶ ሚዲያ አራተኛ የመንግስት አካል እንደመሆኑ መጠን አሁን ያለውን የሀገራችንን ወቅታዊ ሁኔታን በተመለከተ ምንም ይሁን ምን የሚዲያ ድርሻ ሀገር መገንባት ነው። ኮሮሳ ዮኪሲሞ ካዮ እዮንዛን ጀርቀባ ብዬ ይጃሩ ሚዲያ የተሳሳቱ ዘገባዎችን በመቀልበስ ሀገርን ለመገንባት ያለው ሚና ከፍተኛ በመሆኑ የሚዲያ ባለሙያዎች አትኩሮት ሰጥተው ሊሰሩ እንደሚገባም ነው መምህሩ የገለጹት። አሁን ላይ በሀገራችን ያለውን ሀገራዊ ወቅታዊ ሁኔታን በተመለከተ በሀገራችን የሚገኙ ሚዲያዎች ትክክለኛውን መረጃ በመገንዘብ ህዝብን ከህዝብ የሚያቀራርቡ ትክክለኛ ዘገባዎች ላይ አትኩሮት መስጠት አለባቸው ነው ያሉት። ብዬ ይጃሩዳ ለሚ ብዬ ከና ይጃሩዳ የሚዲያ ድርሻ ሀገርን መገንባት እስከሆነ ድረስ አሁን ያለውን ያሉባልታ ወሬ ወደ ጎን በመተው ሚዲያው ትክክለኛውን መረጃ አነፍንፎ ሊደርስበት ይገባል። በኢትዮጵያ የህዝቦች መቀራረብና ሀገራዊ እንዲሆን በሚያጠናክሩ ጉዳዮች ላይ ሚዲያው ትኩረት ሰጥቶ ሊሰራ እንደሚገባም መምህራኑ አስገንዝበዋል። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።